ሰላም እንዴት ናችሁ ተማሪዎች? በዚህኛው ክፍለ ጊዜያችን ስለ አሎይስ እናያለን፣ ወይም ቅይጦች። ቅይጦች የምንላቸው ወይም አሎይስ የምንላቸው ከአንድ በላይ የሆኑ ሜታሎች ተዋህደው አንድ አይነት ነገር ሲሰጡ ነው። ለምሳሌ ሁለት ጎልድ እና ሲልቨር አንድ ላይ ተዋህደው ኤሌክትረም የሚባል ጎልድ ሲልቨር ቅይጥ ይሰጣሉ። ስለዚህ ሜታል እና ናይን ሜታልም ሊሆን ይችላል፣ ሁለቱ ሜታሎችም ሊሆኑ ይችላሉ። ከዚህ በፊት ኮምፓውንድ እንዳልነው ሁሉ እዚህ ቅይጦቹ ሶሊድ ሶሉሽን ናቸው። ሜታል እና ሜታል ተዋህደው አንድ አይነት ነገር ሲሰጥ ቅይጥ እንላለን። ለምሳሌ ጎልድ ከሲልቨር ጋር አንድ ሆኖ ኤሌክትረም የሚባል ጎልድ ሲልቨር ቅይጥ ይሰጣል። ሜታሎጂስትስ የምንላቸው ወይም ስለ ሜታሎች የሚያጠኑ ሰዎች ይህንን ቅይጥ የሚሰሩት የሁለቱ ኮምቢኔሽን የሁለቱ ውህደት ከመጀመሪያዎቹ ከእያንዳንዱ ኤለመንት የተሻለ ፕሮፐርቲ ወይም የተሻለ ባህሪ የተሻለ ጥንካሬ ስለሚሰጥ ሜታሎችን አንድ ላይ ይቀይጧቸዋል። ስለዚህ እነዚህን ውህዶች ቅይጦች እንላቸዋለን። ዘይ አር ሆሞጂነስ ሚክስቸርስ። ሆሞጂነስ ሚክስቸር የምንለው ለምንድን ነው? ከዚህ በፊት እንዳየነው ሁለት እና ከዚያ በላይ የሆኑ ሚክስቸር ነገሮች ተደባልቀው እያንዳንዳቸውን ድብልቅ ውስጥ በአይናችን አይተን መለየት የማንችል ከሆነ ሆሞጂነስ ሚክስቸር ይባላል። አሁንም ቅይጦች የሜታሎችን ቅይጥ አይተን ለምሳሌ አሁን ኮፐር እና ዚንክ ቅይጥ ቢኖረን ይህኛው ፓርት ኮፐር ነው፣ ይህኛው ዚንክ ነው ብለን በአይናችን አይተን መለየት የማንችለው አይነት ሲሆን ሆሞጂነስ ይባላል። ስለዚህ ቅይጦች በአጠቃላይ ሆሞጂነስ ሚክስቸር ናቸው። ዴይ ኮንቴን ዲፍረንት ሜታልስ ሁለት የተለያዩ ሶስቱም ሊሆን ይችላል የተለያየ ሜታሎችን ይይዛሉ። ለምሳሌ ብሮንዝ የሚባል ቅይጥ እንይ። ይህ ብሮንዝ የኮፐር እና የቲን ሜታል ቅይጥ ነው። አሁን ቅይጦች ሁለት እና ከዚያ በላይ የሆኑ ሜታሎችን ይይዛሉ ስንል አሁን እዚህ ይሄኛው ቅይጥ ብሮንዝ የሚባለው ቅይጥ ውስጥ ኮፐር እና ቲን አለ፣ የተለያዩ ሜታሎች አሉ ማለት ነው። ሆሞጂነስ ሚክስቸር ናቸው ስንል ይሄኛው ኮፐር ነው ይሄኛው ቲን ነው ብለን መለየት አንችልም እዚህ ቅይጥ ውስጥ። ሌላ ብራስ የሚባል ቅይጥ ነው። ብራስ የኮፐር እና የዚንክ ቅይጥ ነው። ኩፕሮኒኬል የሚባለው ከስሙ እንደምንረዳው የኮፐር እና የኒኬል ቅይጥ ነው። ኤሌክትረም የምንለው የጎልድ እና የሲልቨር ቅይጥ። ስለዚህ እነዚህን ቅይጦች ወይም ለምሳሌ ቅይጦች እነዚህን ነገሮች ማሟላት አለባቸው ማለት ነው። ቅይጥ የሚሰራው ለምሳሌ አሁን ኮፐር እና ቲን ብሮንዝ የሚባል ቅይጥ ይሰጣል። የብሮንዝ ባህሪ ወይም ብሮንዝ የተሻለ ጥንካሬ ይኖረዋል ከቲን እና ከኮፐር። በአጠቃላይ የዚህ የብሮንዝ ፐርፎርማንስ አገልግሎቱ ከእያንዳንዱ ኤሌመንት ከኮፐር እና ከቲን የተሻለ ስለሚሆን ሜታሎቹን ሜታለርጂስት የሚባሉ ስለ ሜታል የሚያጠኑ ሰዎች ቅይጦችን ይሰሯቸዋል። ይህ ብሮንዝ የሚባል ቅይጥ ከኮፐር እና ከቲን የተሻለ ጥንካሬ አለው። ለዚህ ለተለያየ አገልግሎት ይውላል። ለምሳሌ ይሄ ለደወል፣ ሌላ የተለያዩ ጌጣጌጦችን ለመስራት ያገለግላል ማለት ነው። ይሄ የብራስ ቅይጥ ከኮፐር እና ከዚንክ የተለየ የተሻለ ባህሪ አለው። ለምሳሌ ከለሩ የተሻለ ከለር አለው። ጥሩ የሙቀትና የኤሌክትሪሲቲ የማስተላለፍ አቅም አለው። ሌላ ኮሮዥን ሬዚስታንስ በቀላሉ አይዝግም። በአጠቃላይ ከኮፐር እና ከዚንክ የተሻለ ፕሮፐርቲ ይኖራል። ለዚያም ነው ቅይጦችን ሜታሎጂስቶች የሚሰሩት። በአጠቃላይ አሎይስ የሚሰራበት ምክንያት አንደኛ ቱ ሞዲፋይ ከለርስ ቀለማትን ከለሮችን ለመቀየር፣ ቱ ኢንክሪስ ስትሬንግዝ ጥንካሬን ለመጨመር፣ ቱ ሞዲፋይ ኤሌክትሪክ ፕሮፐርቲ የኤሌክትሪክ ፕሮፐርቲ ወይም ኤሌክትሪክ የማስተላለፍ አቅምን ለመጨመር፣ ቱ ሜክ ሞር ሬዚስታንት ቱ ኮሮዥን ዝገት የመከላከልን አቅምን ለመጨመር አሎይስ ይዘጋጃሉ ማለት ነው።